ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሰራልን በመስቀል ላይ ስለፈጸመልን ታላቅ የማዳን ሥራ እያሰብን ጌታችንን ስለዚህ እናመሰግነዋለን። ከኔ ጋር ጌታን እናመልከው። ያዳንኩብህ አዳኝ ድንቅ ነህ፣ እስከ ሞት ደረስክ እኔን ወድ እንዳልከሰስ አልቋል እዳዬ ተፈጸመልኝ ባንተ መዳኔ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ በነፍሴ ላይ ታስሯል ያንተ ፍቅር በነፍሴ ላይ ታስሯል ያንተ ፍቅር የትም አልሄድም ከአንተ ርቄ ኢየሱስ ጌታ ነህና አምላኬ ኢየሱስ ጌታ ነህና አምላኬ በነፍሴ ላይ ታስሯል ያንተ ፍቅር በነፍሴ ላይ ታስሯል ያንተ ፍቅር የትም አልሄድም ከአንተ ርቄ ኢየሱስ ጌታ ነህና አምላኬ ኢየሱስ ጌታ ነህና አምላኬ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ
ምነው መግለጫ መንገሪያ አግኝቼ የሆንክልኝ ባወራብስቼ ስለ ቀራንዮ ስለ መስቀል ፍቅር ብቻ ያወራው ዘመኔ ቢያልቅል አይጸጸተኝም ይለኛል ደስ አይጸጸተኝም ይለኛል ደስ ሆነኸኝ ዜማ ሆነኸኝ መዝሙር ሆነኸኝ ዜማ ሆነኸኝ መዝሙር እድሜ ቢያልቅ ባንተ ኢየሱስ ኢየሱስ ክርስቶስ መድኃኒቴ አመሰግናለሁ ኢየሱስ ክርስቶስ መድኃኒቴ አመሰግናለሁ መድኃኒቴ አመሰግናለሁ መድኃኒቴ አመሰግናለሁ መድኃኒቴ አመሰግናለሁ መድኃኒቴ አመሰግናለሁ መድኃኒቴ እንዴት ልናገር ያረክልኝ የቸርነትህን ብዛት ገልጬ በቃላት እግዚአብሔር ሆይ እዚህ ጋር ነው ብዬ ላስቀምጠው አልችልም። በልጅ በክርስቶስ ኢየሱስ በኩል ስለሰራልኝ ታላቅ ማዳን አመሰግናለሁ። አሁንም ለሚሰሙኝ ሁሉ ታላቅ ማዳን ስለሚሆን የተወለገች ነፍስ ከእንደገና መረስረስ ስለምትጀምር መድኃኒት የሆነው ክርስቶስ ስለሚገባት ወደ ኋላ የተመለሰች ከእንደገና ወደ ቦታዋ ወደ ንጉሷ ስለምትመለስ አመሰግናለሁ። በነፍሴ ላይ ታስሯል ያንተ ፍቅር፣ የትም አልሄድም ከአንተ ርቄ። ኢየሱስ ጌታ ነህና አምላኬ። በነፍሴ ላይ ታስሯል ያንተ ፍቅር፣ በነፍሴ ላይ ታስሯል ያንተ ፍቅር፣ የትም አልሄድም ከአንተ ርቄ። ኢየሱስ ጌታ ነህና አምላኬ። ኢየሱስ ጌታ ነህና አምላኬ። ሃሌሉያ። ከመገረም በላይ መገረም ሆኖብኝ መገረም ሆኖብኝ ከማስበው በላይ እጅግ የላከብኝ እጅግ የላከብኝ ነፍስን እስከሚያስት ፍቅር መወደዴ መርከሴ ቀረልኝ ባንተ አይደለም እንዴ ጌታ ባንተ አይደለም እንዴ ተወድጃለሁ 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 በፍጹም ፍቅር
ወድጃለሁ ጌታዬ ሆይ እኔ ሞድዋለሁ ጌታ ኢየሱስ እኔ ሞድዋለሁ ጌታዬ ሆይ እኔ ሞድዋለሁ ጌታ ኢየሱስ እኔ ሞድዋለሁ የልቤ ምኞት ነው ነው ቢሆንልኝ ብዙ ስላንተ ብናገር ቢርጎበት ሁሉ ምነው ሌላ ነገር ነገር አፌ ባያወራ ለአንተ ከመዘመር ከማመስገን ሌላ ላንተ ከመዘመር ከማመስገን ሌላ ተመስገን ጌታ ሆይ ስለ ሁሉ ለኔ ስላረከው ተመስገን ጌታ ሆይ ስለ ሁሉ ለኔ ስላረከው ተመስገን አባት ሆይ ስለ ሁሉ ለኔ ስላረከው ተመስገን አምላክ ሆይ ስለ ሁሉ ለኔ ስላረከው ያበዛሁት የሚመስላችሁ ይቋንቋዬ የሚገርማችሁ እኔ አውቃለሁ የሆንክልኝን ተመስገን በሞት ያዳንከኝን ምስጋናዬ አይደል የጊዜው ጥቂት ሰሞን ብዬ ማቆመው የዘላለም ሥራዬ የሚቀጥል ለአንተ መሰጦ ተመስገን ጌታ ሆይ ስለ ሁሉ ለኔ ስላረከው ተመስገን ጌታ ሆይ ስለ ሁሉ ለኔ ስላረከው ተመስገን አባት ሆይ ስለ ሁሉ ለኔ ስላረከው ተመስገን አባት ሆይ ስለ ሁሉ ለኔ ስላረከው ድንቅ ነው ኢየሱስ የእግዚአብሔር ልጅ ጌታ ነው። የመጨረሻ መልእክቴን ስሙኝ። ከጥቂት ወራት በፊት ከጌታ ከኢየሱስ ክርስቶስ ጋር በመንገድ እያወራሁ ጉዞዬን ሄድ ነበር። አንድ ዝማሬ ወደ ውስጤ በመንፈስ ቅዱስ ኃይል ፈሰሰ። ሰዎች ማታ ነው፣ ጨልሟል፣ ሕይወት ከዚህ በኋላ ተስፋ አይኖራትም በሚሉበት ጊዜ መንፈስ ቅዱስ ግን ወደ ልቤ አንድ ነገር አፈሰሰ። ይሄ መልእክት ለእናንተም ነው እህቶቼና ወንድሞቼ። በተለያየ ሁኔታ ውስጥ የተቀመጠችን ነፍስ እግዚአብሔርን መልእክት እንዲህ ብዬ ነግራታለሁ። ማታ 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 ነው እየጨለመ፣ ለእኔ ግን ከኢየሱስ ጋር ብርሃን ነው። ለእኔማ ከኢየሱስ ጋር ብርሃን ነው። ለእኔማ ከኢየሱስ ጋር ብርሃን ነው።
ለኔማ ከኢየሱስ ጋር ብርሃን ነው እሱ ያለኝ ተስፋ መቅረት አይገዛኝም እሱ ያለኝ ሞት ጨለማ አይወርሰኝም እሱ ያለኝ ሞት ጨለማ አይወርሰኝም እሱ ያለኝ ሞት ጨለማ አይወርሰኝም አይወርሰኝም ማታ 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 ነው የጨለመዬ ለኔ ግን ከኢየሱስ ጋር ብርሃን ነው ለኔማ ከኢየሱስ ጋር ብርሃን ነው ለነፍሴ ከኢየሱስ ጋር ብርሃን ነው እሱ ያለኝ ተስፋ መቅረት አይገዛኝም እሱ ያለኝ ሞት ጨለማ አይወርሰኝም እሱ ያለኝ ተስፋ መቅረት አይገዛኝም እሱ ያለኝ ሞት ጨለማ አይገዛኝም ማይገዛኝም ለኔ ማከ ኢየሱስ ጋር ብርሃን ነው ለኔ ግን ከኢየሱስ ጋር ብርሃን ነው ለኔ ግን ከኢየሱስ ጋር ብርሃን ነው ለኔማ ከኢየሱስ ጋር ብርሃን ነው እሱ ያለኝ ተስፋ መቅረት አይወርሰኝ እሱ ያለኝ ሞት ጨለማ አይገዛኝ ኢየሱስ ኢየሱስ የነፍሴ ጌታ የህይወቴ ራስ እግዚአብሔር ልጅ ኢየሱስ አንተ ያለህ ህይወቴን ተስፋ መቅረጥ አይገዛው የትም ቦታ ያላችሁ ቶችና ወንሞቼ ሆይ ስሙኝ ለእናንተ ግን ከኢየሱስ ጋር ብርሃን ነው ሰዎች ማታ ነው ጨለማ ነው አይነጋም ይያሉ ሊሆን ይችላል ማታ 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 ነው የጨለመ ለኔ ግን ከኢየሱስ ጋር ብርሃን ነው ለኔማ ከኢየሱስ ጋር ብርሃን ነው ለኔ ግን ከኢየሱስ ጋር ብርሃን ነው ለኔማ ከኢየሱስ ጋር ብርሃን ነው ለኔ ለኔ ግን ከኢየሱስ ጋር ብርሃን ነው ለኔማ ከኢየሱስ ጋር ብርሃን ነው እሱ ያለኝ ተስፋ መቅረት አይወርሰኝም እሱ ያለኝ ሞት ጨለማ አይገዛኝም
እሱ ያለ ተስፋ መብረት አይወርሰኝ እሱ ያለኝ ሞጨለማይ ገዘኝ ይሄማይ ገዘኝ እንዲበሉት ለጠላታችሁ ይሄንን መርዶ አርዶት ማታ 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 ነው እየጨለመ ለኔ ግን ከኢየሱስ ጋር ብርሃን ግብጾች ዛቦታ ላይ ጨለማ ሆኖባቸው ሳለ ለእስራኤል ቤት ግን በዛው በግብጽ በዛው መንደር በዛው አከባቢ ብርሃን ነበር በእውነት ቃል በእግዚአብሔር ቃል ለሚታመኑ በብርሃን ለሚኖሩ የክርስቶስ ኢየሱስ ወገኖች ብርሃን ለኔማ ከኢየሱስ ጋር ብርሃን ለኔ ግን ከኢየሱስ ጋር ብርሃን ለኔማ ከኢየሱስ ጋር ብርሃን እሱ ያለኝ ተስፋ መብረት አይወርሰኝ እሱ ያለኝ ሞጨለማ አይገዛኝ እሱ ያለኝ ተስፋ መብረት አይወርሰኝ እሱ ያለኝ ሞጨለማ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሰራልን በመስቀል ላይ ስለፈጸመልን ታላቅ የማዳን ሥራ እያሰብን ጌታችንን ስለዚህ እናመሰግነዋለን። ከኔ ጋር ጌታን እናመልከው። ያዳንኩ ብህ አዳኝ ድንቅነ እስከ ሞት ድረስክ እኔን ወድ እንዳልከሰስ አልቋል እዳዬ ተፈጸመልኝ ባንተ መዳኔ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ ኢየሱስ ክርስቶስ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ አመሰግናለሁ መዳኒቴ